ከቤቷ ስትወጣ ሆዷን ባዶ ነው የሚላት። እውነቴን ነው የምልሽ። እውነት እኔ አውቀዋለሁ። አይዞሽ፣ እንደዚህ አትጨናነቂ። እሺ ደግሞ አሁን ግን ሳስበው ቤቱ መግባቴ እንዳሰብነው ቀላል አይደለም። ምንድን ሚስት እንዳትሽን እኮ እስከምታረጋግጭ ድረስ ነው። ትዳርሽን ካረጋገጥሽ በኋላ ሀብትና ንብረትሽን ትካፈያለሽ። ከዛ በኋላ ዝም ብለሽ የኔ ካልሽ ከሄኖ ጋር አብረሽ መኖር ነው እንጂማ በዚህ በማይረባ ሾፌር ደግሞስ። እኔ በፍጹም ፍቅሩን እንጂ ደሞዙን አስቤው አላውቅም። እሱ እኮ አሁን ትዝ አይልም። እሱ ትዝ የሚልሽ መቼ መሰለሽ? ቤቱ ስትገቢ እነ ሽሮ እነ በርበሬ እነ ቲማቲም እነ ቃሪያ ጀርባሽ ላይ ወጥተው ያው እንዲህ ሲያናድዱ ያኔ ታስታውሻቸዋለሽ። እንዴት ነው ነገሩ? ኃይሉ ጋር እያለ እንድንገባ ይፈልጋል። ይጠብቁናል። አረ እባክሽ እንደው ጥሩምባ እየተነፋ ነው፣ ተነሽ እንሂድ። ቆይ እንጂ ምንድን ነው እሱ ነገሩ? ዝቀቂ ውስጥ ይሻል ይሻል። እንዴት ነው ይዘሽ ይልዘሽ ልትሄጂ ነው? እሺ አንዴ ልኝ ነው። እሺ ፈጠን በይ እና ደውይለት። እንዴት ፈጠን በይ ኃይሉ። አይ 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 ኃይሉ ጋር እና ድሮስ ላይጠራ ነበር ላይጠራ ነው። እሺ ምን ልበለው? የፍቅር ፊልድ ልሄድ ነው ወይ? ምን ያበቅ ተነሽ፣ እባክሽ ክላክስ እያደረጉ ነው። ተነሽ፣ ተከታይ ነይ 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 ነይ። ዛሬማ ሳትጀከት ተመስገን የኔ ጌታ፣ መጨረሻውን አሳምርልኝ፣ እንደው ልቦናዋን መልስልኝ የኔ ጌታ ተመስገን። እሺ ሄኖክስ፣ ነገር እኔም ግራ ገብቶኛል። ግን እኮ በጣም ከባድ ውሳኔ ነው የወሰንሽው። አውቃለሁ፣ ግን እሺ ምን ላድርግ?
በእውነት በጣም ያሳዝናል። በጣም ሄኖ ግን እንደዛ ተቸግሮ ያስተማረሽ ወይ ፈተና? እሺ ምን ማድረግ እችላለሁ? ስሟ ምን ታደርጊያለሽ? ግን ታዲያ ህይወት ይሻላል? ዛሬ በእውነቱ ልክ እንደ ጎረምሳ ነው የመጣው። በሚሸው ለመሆኑ እንዴት ነው? ምን ነው እንደዚህ ብር ካለ መቼም መታረቅ ዘወትር ልጅ ነው። ልክ እንደሱ ሁልጊዜ አዳዲስ እና ትኳኮስ ቻርጀሮችን መጠቀም ነው። ለመሆኑ ቻርጅሷ ቻርጀር ይዝናት ፐርፌክትሊ ፉል ሪሊ ክሪኩ እንዴት እንደምሳካለት ነው ግራ የሚገባኝ። ሚገርም ነው። መታደል መታደል። ለምኑ እናትሽ ታስብልሻለች? በእርግጥ ልክ ነሽ። በፊት ግን በጣም ማረርባት ነበር። ያንቺን እና ታሪክ ከሰማሁ በኋላ ግን ተቀየም። ከላይሌ እኮ አዲስ ነገር ራሱ ስታይ እንዴት እንደምትሆን ከየት መጣ እንዴት መጣ ምጭቅጭቋ እኮ የኔዋ ፈታሽ ደግሞ እስከ ጌጤ ስገባ ነው ደስ የሚላት። እንዴት ወርቅ ነው አርቴ ነው ብር ነው ልለካው ልውሰደው ምንም አልባለው ነገር አለ። የእናትን ገመና ግን ለማንም አይናገሩትም ማለት ወድጄ ግን አይደለም ስለሱ ያወራሽ ካሴ ነገር እኮ አይደለም ከሱ የመጣ አዎ ምን አለ መሰለሽ ሽልሽ በጓደኝነት ሶስት ወር ነው ወድጃታለሁ አፍቅሬያታለሁና ልጠቅላት አለ። አረ እዚህ ውስጥ እኔ ደግሞ ምን ብንጥሩ ነው? እሺ ጠቅላታለሁት። ልክ ነሽ አንቺ። እሱ እሷን ጠቅላ እዚህ አለ። አንቺ ደግሞ ብርሽን ወጣረኛለሽ። እሷና ጠቅላይ አስጠቅላይ ተጠቅላይ መሆን ነው ሆነልሻል። ግን የመጨረሻሽን እንጃ። አቤት አቤት እንዴት ታደርገኝ ይሆን ጌታዬ? ጥያቄያለሁ ካሴ እንዴት ነው ተይዘሽ ውጭ ውጭ ሲዞር የኖረ ነው እንደላጤ አባይ ከተገኘ ተቆጭ ሴት ልጅሽ ጋደባሽ ቆይ የኛ አንዴ እንደቀጠልሽ ለማን ላይ በሰሙ ባር ሰበረሎ ብራም ባር ሰበረሎ አሃ ኃይሉ ልጆ ስንቴ ነው የሚሰበረው ነው ወይስ
ሶስተኛ ወሩን ምክንያት ነው አይደለም እንዴ? ቤትም ሲገባ እኮ እንደገና ይሰበራል። ለሱም ቢሆን ዘግይታ በጊዜ አታግባና ጊዜ ገና ምኑ ተያዘና በ25 ይልቅ ባካሁን የደወልኩልህ አሁን ለምን አናዝናናት ልልህ ነበረ። ዛሬ ሳታቀኝ ነው ብራኝ ነርካ? አባታው እና የወንድ ተዋወቁት። ገባኝ። መርፌና ቅር እንሆን ማለት ነው። መርፌና ቅር የኔ ፍቅር። እኛ ግን እኮ የመብት ጥያቄ መጠየቃለን። የኛን ጀነሬሽን ለኛ ብለ እውነት ነው። ይሄ በመፈክር ጭምር መታጀብ ያለበት የመብት ጥያቄ። በጣለንና በኮሪያ ዘመቼ ተሳተፉላ። አሁን እኮ በቆንጆ ቆንጆ ሴቶቻችን ላይ እኮ መሳተፍ ጀምሯል። አሁን እኛ እነዚህን እያየን ለሚስቶቻችን ጥሩ ባል እንሆናለን። ሚስት ትላለን። ሚስት ማን ሊያቀም ሲውል ሴቶቻችንን መዘው በማይጨርሱት ሆናቸው መዘው በማህበራ ደራሽ ታውቃለሽ? ስማ እነ ቢሊ እነ ሊሊ እነ ቤቲ የማይታሰቡ እነ ጧና ጫዋ ራሱ መታገኛቹ በቃ በሰለት ነው ሱራለ ነው ሌላ ባለ ማንም አለ። እነዚህ ቀበቶች ስቶቻችንን አደራሽ ኢንቨስት ማድረግ እንፈልጋለን ሳይ መላብ ይባል። እሺ እንዴ? እና ከዚህ በኋላ የጭቆች ኢምፖርት ኤክስፖርት ልንጀምር እኮ ነው ማለት ነው። ሄሎ እንዴት አደራችሁ? ደህና ነኝ። ምን ነው ሱደን አይደለም እንዴ? አድርጊ በቃ ደህና ዋሉ። ቆንጆ አዋሪኝ። ምንድን ነው የምትጥሩ? ምንድን ነው? እኔ በጣም ጭንቁጥ ነው ያለሁት። ትለምጂዋለሽ። የብር ብዛት እኮ ያስጨንቃል። ማነሱ ብቻ ሳይሆን ያለ ቅጥ ብዛቱ እኮ ላለመደው ሰው አስቸጋሪ ነው። ጥንቅር ብሎ ቢቀርባለ መናጭ ምንም ትሄዳ ልጅ እዚህ እኔ ቤት ውስጥ መተሽ የድህነት ሳፋ ውስጥ ከምትዘበዘቢ የሰጠው ቢላ ውሳቱን ፈላሰሽም እንዴ? እኮ አግኝቼ አላውቅም። በቃ መጥቼ አወራሻለሁ። ነይ እና እንነጋገራለን። አሁን ስራ ላይ ነኝ፣ ብዙ ስራ አለብኝ። ቻው። ምን ሆነ ነው? ይሽት ጋባና አጣለ ወጣ። ወንድ ደግ ከበጭ ይካ ነው። የሆነ ነገር መሆን አለች። ተገናኝተን እኮ አናውቅ። ታለክሰ ነው እንዴ? በቃ ትዝረክረክ ደና ያልፈለገችም እንጂ የሆነ ነገርማ አለ። ምን ይመስላል? እሱ ሰፈሩን አፈላልጌ ስደርስበት እነግርሃለሁ። 3 አመት ሙሉ ቤቷን አታውቀውም? ሰፈራው እኮ አማኑኤል አካባቢ ነው። ቤቷን ነው የማላውቀው። እና በሰማማ ላይ ልታፈላልጋት ነው? ወይ አንተ ልጅ አደሃል? ይሄማ የማይመስል ነገር ነው።
እሺ እንዲመስል ምን ልጨምርበት? እኔ አላመንኩትን ነገር ሄኖ ከምንልኛ? እኔ ስለ ሄኖ ምንም የሚያገባኝ ነገር የለም። እኔ ግን የራሴን ተወጥቻለሁ በቃ። እሺ ምን ልሁን? የነገርኩሽን ሰበብ ከነገርሽ በኋላ በኋላ እየተደበቃችሁ ትገናኛላችሁ። ከዚህ ወዲህ ሰበብ ከላምጣ እስከ መጨረሻው ማይ እንግዲያውስ አግብተሽ ከሲኦል ወደ ገነት የገባሽበት ምን ሆነት ነገር ምን ያመጣ ምን አባቴ አሜሪካን ነበር ለ20 አመታት ያለ ነው። ከነዚህ አመታት እኔን ምን ያህል አፈላልገኝ እንደነበር ማስታወሻዎቹ መስክረውልኝ። አባትሽ ወጥሽ ማንቺ ማስታወሻ ዲያሪ የሚያዝ ልምድ እና ምን አሰብሽው? ሽማግሌ ልኮን እናቴን አስለመናት። እሷም እድሏን ከማበላሽ ብሎ ፈቀደችለት። አይዞሽ አባትሽን በደምብ ስትለምጃቸው ትወጃቸዋለሽ። እውነቴ ነው የምልሽ፣ የዛን ጊዜ እኛ በቀን 10 ብር ለመስራት ነው እንጂ ሩጫችን። ይሄ ልጅ ቴክስት ይደረግልኝ ብያስብ ያቀር ወደ አስበሽ ታቀለቀስ። ያ የልጅ መልስ እኮ አሁን በብር ተመለሰ። ታመጣሽ ጨዋታው ከዚህ ይሁድን ኳችን ፈትግሽ ለዚህ ጨዋታሽ። የዛን ጊዜ ይገርምሻል እኮ በቀን ከ2-5 እኮ ነበር የምናስተናግድ። እውነት የለም ልጅ ምነው አረንሽ ካሳ ምነው ሉልዬ እንዴት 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 አረ ሉልዬ እንዴት ጊዜው ረዘመ ብለሽ እኮ ቁጥሯን አፈፋረ ነው ወይስ እንደው አፍረሽ ነው? አይደል ያላፍረው። የዝችን አልጋ የሰራው የፋብሪካው ባለቤት ቢገኝ ይቺ አልጋ ስንት ወንድ እንዳስተናገደች በቁጥሯ አያሳውቅም ብለሽ ነው? ቆቆ ተሸላሚ እኮ ምታረገኝ አልጋ ነች። እውነት ግነስ ቡክ ላይ ማለት ነው። እናትዬ ይኸውልሽ ምን ቁጭ አለ አውዬ፣ ይኸውልሽ ይሄ ቤት አይወጥንሽም ብሎ ኮንዶሚኒየም ይቀጣል። ኦኬ አረ ሀይልሻ እንደ ባለቤትሽ ማለት ነበረብኝ እንዴ ልጅ? ምነው ልጅ አንቺ እኮ ቤቱ ስለገባሽ ለባሽ አጨርሽውማ። እኔ እንደውም ከዚህ በኋላ እዛ ቤት ተመልሻል። ምን እሱን ልነግርሽ ነው የመጣሁት። አየሽ ወይ እድሜ አየሽ ካሰች አሳይቶ ሲነሳኝ አየሽ ምን ይሻለኝ። አንቺ እኮ ቤቱ ካልገባሽ እኔ ቤቱን ማግኘት አልችልም እኮ ሀውዬ። አረ ካስዬ ዝምት ያለሽ ይሄ ሉልዬ እንኳን አንቺንና እኔንም ስለሚያሰጣ ተነሽ። ምን የመሰለ ኮሶ አረቀለ ግጥም እናደርጋለን። ነይ ነይ እዚህ ቤት ቁጭ ብዬ ከመሰቀል ነው ተማርገን እንጠጣለን። ነይ እንጠጣለን። እሺ በቃ ተውት። ቆይ እኔ የምልሽ አንቺ እንደው እሷ እንዴት ሆና እንዳሳደገችሽ አታውቂም? እና ነው ነይ ነው ግጥም አድርገን እንጠጣለን። ነይ በዛ ጊዜ ፊልም ቢኖር ኖሮ ቀርጬ ቁጭ አድርጌ አሳይሽ ነበር። እንዴት አድርጌ እንዳሳደግሽ ድንገት ገብተህ ወርቅ ገዝተህ ታስደነግጠኛለህ። አሁን ህሊናዬን ስቼ ብወድቅ የልብ ድካም አለ። ሰው እኮ ድንግልና ረባት ማን ይወስደው? እባክህ እባክህ፣ በምን ጉልበት በምን አቅም ኢትዮጵያ እንኳን ድንግልና ስንል አይደለም እንደ ድንገት ነዳጅ የተገኘ አይደለም። ምን ልትበይ? ይህን ሁሉ ፍቅር እኮ ነው እዚህ ጠፋሽ። እኔ ይዞ መጥቻለሁ። እባክዎትን ይቀበሉ ይቀበሉ። እስካሁን ጥቅም ምንድን ነው? ጠፍተውን ነው።
ጫነቂ ገባኛ አስብለሽ ተነገር እንጂ ለዳብ ይያክልቻለሽ አልችልበትማ ያንድ ነገር ፈልሽ ይጥያል ምንድነው በመስሐፍ ካነበብሽ ውስጥ ወይ በፊልም ካየሽ ውስጥ የቀለበት ማድረግ ስነስርዓት የምታውቂያለሽ ብዙ ናቸው ድንገት ቀለበቱን በወይን ውስጥ ጠባ ማድረግ ያስደነግጣል። እኔ ደስ የሚለኝ ልጅቷ ታኝታ ፍቅረኛዋ ስትነሳ ስታርጉላት ከዛ በኋላ ስትነቃ ስታየው አቅፋቃ ስትስሞ ፍቅር የደረቀ ነገር ነው ማባቡ እንዲዋጥ ላይ ማረጋግማለሁ እኔ ይወቆሩ ፍቅር ተራሽ ፍራው ተመስላል አንተ ምን አለ ከበላ ከጠጣ ፍቅራት ትደራጥ ተከና ነበላት መጋጃ ወላክን ያው በፍቅር ተጣጥሞ ተከራ የምንጫወት እንደሽ አናደር የምንጫወት አለኝ ጫወታም አለኝ እንመስል ተቃለ ከሰላይ ለምን ማውጣት ስለሱ ማውራት ደስ ይለኝ ሳይጨምር 1000 ብር በቀን ይሰራዋል። ያጣስኮቺን ጠኝ። ስኮቹ ታለ እኔ ዘራቱ ዛሬ ነው ማጭ ነው። ሰውየው በሰርግ ስለ
ቤቴን አስገዛለሁ፣ የቤት ቃይን ሞላለሁ። ከዛ በኋላ ቢቀሩኝ ማልሰማ ከሰውዬው እኮ የበዛበት ነው። መቼም የልጄ ነገር አያስተማምንም። ትፈነግለውና በኋላ እኔ እዛው ልብስ ማጠቢያ ሳፋ ላይ ፈነግላለሁ ብዬ ፈርቼ ነው እንጂ ከሰውዬው እንኳን አስተማማኝ አስቄ ሞት ነበርነት። እስካሁን ድረስ ታውቀሽ እኮ አላ ረጀን ያው ቆረጥ ቆረጥ ሴት ከድህነት ጋር ላንደራረስ ካልተጓበናል ብደርስበት እዛው የተውኩት የሰው ልብስ ሳይጠባ ሳፋው ሲዘፈዝፈን ፈርቼ እዛው በሩቁ እንዳይነካኝ ብቆ ብዬ ቆጭ አልኮ አልኮና እጅ ሰጠ ግናዩ ዴነት ምትከድ ነበረ። ስንፈት ምን እንደማያውቅ ትሆናለን። እኔ እናንተ እንደው እንደ ፖሊዮ ከታቢ ያላንኳኳን ቤት አለ እንዴ? ኳኳኳኳኳኳ ደክሞ አዳሹ ገና እንደጀመርኩ ብቻ አበቃል። እንኳንም ሳት ጀምሮ ያልሆነ ሳቃል የሚያስ ሁለታችሁ ተስማምታችሁ እንኳን ቢሆን እሺ እና እሱ እናብረድ ሲል አንተ ንክነፍ ትለዋለህ ማለት ነው። ከዚህ የሚቀለድበት ጉዳይ አይደለም። እኔ እንቅልፍ ነስቶኛል። እኔ እኮ የገባሁበትን ጣጣታቸው አንገቴን ደፋው። እሷን ቀና ብዬ እንዴት ያል ክትል ክትል ሁለታቸው አንገታቸው ቀና እንድታደርጉ እናደርጋለን። እናስደስታታለን ማለት ታስደስታታለን። አይ ዋናው ነገር ኃይሉ ሁለታቸው ህክምናውን መውሰድ ነው። እንኳን ለፍቅረኞች ቀን አደረሰ። ደግሞ ነገ ቫለንታይን እንዴ መሆኑ ማነግረሽ አባትሽ እንደሆነ አንድ ግቢ ውስጥ አጥረው ነው የሚያኖሩሽ። ምን የኔ ቆንጆ ዛሬ ደግሞ ክፍት ብሎብኛል። አዎ አብረን ነው የምናከብረው። ትሞቻለሽ። እኔ ትልልቅ ሆቴሎች ልዩ ልዩ ዝግጅቶች ያላቸው የት ብንሄድ ይሻላል? የማከብረው የጓደኞች ወይም የሴቶች ቀን አይደለም፣ የፍቅረኞች እንጂ። ታዲያ እኔ መሄድ አለብኝ? ቆይ ልታስረኛ ያገባል ግን አንቺ መቼ ነው እኔ የምጠይቅሽን እሺ ብለሽ የምታስደስችኝ? አንተስ መቼ ነው የምታስደስተኝ? ዛሬ በፍጹም መቅረቶች። ሽያለሽ። አመሰግናለሁ። ጣምጣም ከሚደብር ዛሬ ለምጨርሽ ይሄ ከመሆኑ ናቺ።
አየሽው ምን አይነት ሽማግሌ ነው አትሽ እንዴ ጆፊ ስለተላተው ምንድን ኦሆ አረ ማሚ እንዴ ትልቅ ሰው አይደል እንዴ ወልሽ ፈልጋ ተለከልቲ ማለት ነው አይታይሽ አንቺ ደግሞ ለራስሽ ሲሆን ብቻ ነው የሚታይሽ አሁን ይሄ አይታይሽ ምንድን ምንም ሆይ እዚህ ጋር ቁጭ ብሎ ነው ፀሐይ ጭንቅላታችን ከሚያዞረን ታክሲ ስለሌለ እንግባና አለን አረ ምን ያመጣል ችግር የለም ወይ ስነግርሽ ምንም አይደለም መጀመሪያ ፍቅረኛዬ የዛሬ 30 አመት ሰብለን ትዝትላለች። አዎ አስታውሳታለሁ። ቆረጥ ሻኔል ቆረጥ። አይ እሱ እንኳን ደህና ነው ብቻ የኃይሉ ከኖረችበት ድህነት ምንም ሳታለማምዳት እንድትገት ድጋርገ ሀብቱ ስታስቀምጣት ራስህ ላይ እንዳትወጣ መጠንቀቅ አለብህ። ደግሞ ሀብትን በሙሉ በጭራሽ እንዳታስታውቃት ተጠንቀቅ። አክንቺ እሷ የኔ ትሁን እንጂ ገንዘብ አላፊና ጠፊ ነው። ይሆንም እጅስ ጥንቁቅነቴን ታውቃለህ። አላፊው ገንዘቡ ሳይሆን አይሉ አንተ እንዳትሆን ተጠንቀቅ። ሟርተኛ የገንዘብ ማጣት ይዞ ነው እንጂ እኔ ሉሌ መሽቀርቀሩ ማጌጡንማ በተለይ ከድሮም ታውቂኝ እኔማ አውቃለሁ። እኛ ድሮ ስንቅንና ስንዝናና እኮ ዞር ብለሽ አይተሽ ያኔማ እናቴ ጨርቄ ላንጨብጭብ ወይስ ጫፍ ጨብጭብ? ሰዓት ነው የትክክል ነው ነበር። እኔ ወደ ፍቅር ጨዋታ ውስጥ ገባ እኮ ምንም ነገር ትዝ አይልም። እንዴት ሁሉም ነገር ሽሽ ነው? ያ ሁሉ ሽታ ግን በኋላ ላይ ትልቅ ስህተት ሰርቶ ይጠብቃል። እና እኛ ተሳስተናል ማለት ነው? ማምሸቴ ግን ለአባቴ ትልቅ ስህተት ነው። አባትሽ እንደምታያቸው አቶ ጤና ሰው ነው። ለምንድን ቆንጅዬ እና የምጣፍት ልጅ ወለዱ ያቸው ይግደሉ። ያስቀድ ምንድ ተገለው ግደለው። ሄሎ ዳሪን ስታይ አባትሽ አልሰሙ? ቆይ ግን እቺን ዳሪን መቼ ነው ማለት ከኔ ፍቃድ ውጪ እንዳትቀርተው? እሺ
من تبالش؟ من تبالش مالتي إني فكر مالت نوعدي إيش يعني فكر من تبالش؟ تبالشي ترونو بازي قد ديمنا من تبالش زاري مرتشار سستو جل مقنعي تنجلالي؟ يو بيتي قوتني عن الكوشي نتني ساتكو مني نتني مجرسنك أنني ስላላወኩ ነው ሳልቆጥ ቤት ተቀመጥኩት ዛሬ እንደምንም ብለሽ ነውና ላንዱ ነው የሚሆን ስለና ቆጥ ቤት ተቀመጥኩ አሁን ማጨራሽ ላይ ይሻላል ቀልጭ ይችላል ምን ላድርግ ምሽኒ ጨርሼ ከዛ ቤት እስከወጣ ድረስ ራሴን ትሪት ለማድረግ ወስኛለሁ። ቆይ ግን እንዴት ነው የምታጫጫቸው? ጎዝ ምንያት? እንዳረጋለሽ። ይሄን ዘሩት አይበቅል። ግን በጣም ከባድ ፈተና ውስጥ ነው የገባሽ። ያለኝ አማራጭ እናቴ ውስጥ ላይ መፍረድ ወይም ራሴን ማጥፋት ብቻ ነው። እንዴት ዛሬ ከውድ ባለቤት ተለየት እናት መከራ ብድር ለመመለስ የምን ብድር? ትላንትና በውድ ተጠቅመን መሰለህ? እስቲ ከባል ተለይቶ ማምሸት ምን እንደሚመስል ትቀምሳለህ? ተናዞሽ ሞትልናል። አባትሽ በጣም አሪፍ ይመስላል። አመሰግናለሁ። አባቴ ኃይለኛ ስለሆነ ዞረብኝ። ችግር የለውም። ለምን አባት ነው? አባቴ ወጥሪ። በምን ዕድሜ ነው ደግሞ አንተ ግድግድ ለወደ ይቅርታ አባት። አባቴ አሁንም ፓስተር ሁለተኛ ሚስቴ ጋር ደርስና ባክ ሚስቴ ፓስተር ወይ አሶ ለገኝና ታሪምን ይመስል
እስከ ዛሬ ተገለግለኝ ከነበረው በተጨማሪ ጥበቃህን እፈልጋለሁ። እሺ ጋሽ ደግሞ ምን ችግር አለው? ይኸው ከእንግዲህ ጀምሮ የእሷን ሳይሆን የኔን ትእዛዝ ብቻ ነው የምትከተለው። እሺ? እሺ ታዛዥ ነው። በምንም አይነት አቋል እዚህ አውርደኝ፣ እዚህ ጣለኝ፣ እዚያ ገብትረኝ፣ ወላ ገለመኔ ብትል እንዳትሰማት ነገር ያለ ከቤት ትምህርት ቤት በትምህርት ቤት ቤት ብቻ ማለት እና ከቤት ትምህርት ቤት ከትምህርት ቤት ቤት እንዳረፍት ሽሙላቸው። ታዲያ ምን አለበት አንዴ እዚህ ብትፈቅድልኝ። ፍቃጅ አረገኝ። አገር ሙሉ ቼክ ልሞላ አንድ አውሚ ነው ያለው። ያንተ ደግሞ እኮ የተለየ ቆይ፣ እያፈቀርከ ነው ወይስ እያጋነንካ? በፊት በፊት እኮ አልፎ አልፎ የምንገናኝ አሁን ግን በስልክ ብቻ፣ እሱንም አንዳንድ ጊዜ። በስንት ጊዜ ብትቀጥረኝ? መንገድ ላይ ትቅጠረኝ? መንገድ ላይ ችግር አለው? የዛ ነው ባ አነት ዋ የምንገናኘው እኮ ለደቂቃዎች ነው። ይኸው ይህን ያህል ነው ነፃነቷን ያጣችው። እዛ ላይ የምትንቀሳቀሰው በሹፌር ነው። እንዴ ሄኒ፣ የድሮ ጓደኛዬ፣ በእናትህ ፋሲል አቁምልኛ እንዴ ሰላም ልበለው። ድሮ ጓደኞች እጅ ማውረደ ደግሞ አረ በእናትህ አረ በኒ ይህ ደግሞ ጓደኛሽ ሆኖ እንደዚህ የታዘነለት ቦይፍሬንድሽ ምናምን ማለት ነው። እንዲህ በቃ ስለሰው የታገጥኩኝ ይመስለኝ እያረክ እኮ ነው። እሺ አጠረች አሉ በቆርቆሮ ከእንግዲህ ቀረ ያቀጠሮ የሚል የሰርግ ዘፈን አንቺ አልተዘፈነች። አጠረች አሉ በቆርቆሮ አጠረች አሉ በቆርቆሮ እንግዲህ ቀረ ያቀ አለ። አለቄ የት ነው ያለው? እየመጣሁ ነው። እንትን ትራፊክ ይዞ የሚኮ ከትራፊኩ ጋር እየተጨቃጨቁኝ። ምን መጨቃጨቅ ያስፈልጋል? በቃ ተቀጣጥ። እሺ መጣሁ። ፋሲል ቆይ። ኦኬ ነገር ሰርቷል። ዛሬ ጉድ ላደረግ ነው።
ሰላም። ኧረ በማታው ነው ያጨበጨብኩት። እንዴት ነበርኩ? አሪፍ ነበር ጋር ደህና አድርጌ በጥፍ ያጨበጨብኩት። ስለ እሱ ነው እኔ ጌታ አባቱ አንተ ገና እኔን ስለማታምነኝ አይደል ሰላ እየቀጠርክብኝ? እንዴ? ስለማምንሽ ነው እንጂ ስለማላምንሽ እኮ አይደለም። ስለማልሽ አንማ ማንነትሽን እኮ አረጋግጫለሁ። አሁን አሁን ሳስበው ቀውን አዲስ ሴት መጀነጀሉ እየመሰለኝ ነው። እሷ አትገኝ፣ ስልኳ አይገኝ፣ ምን ይታወቃል? እንደ አዲስ መጀንጀና አባቱ ይሆናልና እንግ እኔና እሷ እኮ ምንም የምንደባበቀው ነገር የለም። የሴት ልብ 99% ልታቆም ይችላል። አንዷን ግን ሰይጣን ራሱ ያውቀው እና ሰይጣን ያላወቀውን አንተ ልታቅ እንዴ? ስማ፣ ደወለች ደወለች። አሎ፣ ታዲያስ እንዴት ነሽ? በሰላም ነው የደወልሽው? ማለት የጠፋሽው ዛሬ ማታ? እችላለሁ፣ ግን 2 ሰዓት ላይ አለቃዬን ከኤርፖርት እቀበላለሁ። ዛሬ ፈጣሪ ለብቻችን የፍቅር ሰዓት የጨመረልን የሚልሽ። አበባ መግዣ ገንዘብ ሳይቀር ሰጥቼው በጊዜ እኮ ነው የላኩት። የሆነ ችግር አጋጥሞት ሊሆን ይችላል። አይ እሱ ችግር ያልቅ። እንደውም ቆይ ነው ያናግረዋል። እንደማ ቁጣችሁበት አቤት። ለመሆኑ የት ነው ያለው? ኤርፖርት እየገባው ነው። ባሻሳስ እንደፈለገ የምትሄድበት አለቃ መጥቷል። በጊዜ መኪና ይዘህ ልትመጣ? እሺ መጣ። አቤት መታደልሽ! እንዴ ካስያ ፈርሶ ልጅ እንዴ ተሳስተሽ በስተት እንኳን ሰውዩ አንቺ እንዳትሄጂ አይወጡም።
ቆይ ልብሽም ግን እናውን ማለት ነው እንጂ ቢይ ይሄ የሥራ መልቀቂያ ደብዳቤ ነው። ቀለበትን ያዩት? ውይ ቀለበትን እኮ እሷ ልጅ ተራሷ ነች ያደረገችብኝ። በሽጉጥ አስደንግጠኝ። በቃ እንደሱ ነው የምትላት? ፍቅሯን ሰፍስፎኝ ምናምን አትላት? እሱማ እንገፍግፎኝም እላታለሁ። የዛይን ጥፍት ብለን ወዴት አባሽን ይዤሽ የምጠፋው እንጂ አባቴንማ አሰድበውም። እሺ ወደ ወጣሁ ስራ መመለሳል። እናትሽን አጭ ያስገቡኝ ማመስገንም ካለብኝ እናትሽን ነው ማመስገን ያለብኝ። አረ እባክህ እኔ ነው ማመስገን ያለብኝ። አረ እባክህ ዘንበል። ፈጣሪ አንተ ምንም አይሳነው፣ የለመነውን ሁሉ ታደርጋለህ። አንተ የፍቅር አምላክ ነህ። ፍቅሬ ይገባሃል። የፍቅሬ ህልም የማሳካት ህልም ይነሳካልኝ። አንተ ምንም አይደበቅም። አንተ ሁሉም ታውቃለህ። እግዚአብሔር የልብ ከግብጃ ኃጢአት በደጅ እየሰራው እግዚአብሔሩ ይቅርበል ይቅርበል። ምን ነው ዝም አልትራትሽን አልጨረሽም እንዴ? ስለምን ጸለክ? የልቤን መሻት እንዲሞላልኝ እና ጥሩ ሹፌርሽ እንደሆነ። የልቤን መሻት ምንድ የልቤ የመጀመሪያም የመጨረሻ መሻት የአንቺ ልም ተሳክቶ ትምህርትሽን ጨርሰሽ ተደስተሽ ማየት ነው።
ሌላስ? በምድር ሲኖር ያፈቀሩትን ሰው ከማግኘት እና የሱን ደስታ ከማየት ሌላ ምን የደስታ ጥጋ አለ? አንቺ ስለምንጸለሽ ምህረትን ይቅርታን ጠየቅኩት። የሚያውቀውንም የልቤን እውነት ነገርኩ። የልብሽ ውሸት ምንድን ነው? የልብሽ እውነት ምንድን ነው? ላጣህ እንደማልፈልግ፣ ዘመኔን ሙሉ ከአንተ ጋር መኖር ፈልግ። እኔ ግን ምን ያህል ነው የምትወደው? ፍቅር ማለት በመስዋዕትነትና በይቅርታ የተሞላ ነው። ለሚያፈቅሩት ሁሌም በመስዋዕትነት ይኖሩለታል። ሲያጠፋም ይቅርታን ከልብ ይሰጡታል። አይደል አልኩሽ? በምንም አይነት ሁኔታ ውስጥ ቢሆን ላትተወኝ ቃል ግባል። በምንም ምክንያት አንቺን ብተው ያቺ የተውኩባት ቀን የሞት ቀጠሮ የትሆነ? ወይ ደህና ደሪ። እንዴው ባፍ አልፈልግም። ባፍ አልፈልግም። ምን ትሽ ይበጅ? ቢመቻችሁማ ተስማምታችሁ ትሰጡኛላችሁ። እኔም እኔ ከሆኔ እናትሽ የላከችሁማ ምን አድኛላት ጉድሽን በእውነቱ ጨዋ ልጅ አለች። አስተዳደጌ ነዋ። አስተዳደጌ አርጌ ያሳደግኳል። ያስተዳደግማ ውጤት ነው። አዎ ኃይልዬ፣ የአንቺ ግርፍ አይደለችም። ምን ነው ምንድን የተፈጠረ ችግር አለ? አሁንስ በሁለታችሁ ጉዳይ የምክክር ኮሚቴ ነው ከመሰለ ስልኳ ተዘጋ እስኪከፈት መጠበቅ። እኔ ግን ሀዊ ላይ አባቷ ምንም ነገር እንዳያደርሱባት አልፈልግም። እኛ ያለን እስካሁን ፍቅር ከሚባሉት ጋር ያልተገናኘን። አንተ አንድ ሳምንት እረፍት ብትወጣ። እኔ ግን አንድ ነገር አስቤያለሁ። ሰሞኑም ስላልተገናኘን ያልነገርኩህ ሽማግሌ ልልክ። ምን ልትሆን ልታገባት? ምን ነው ማገባት? እንደ ጊዜው እጄ ላይ ያለው የስራ ማመልከቻ ስሚ ብቻ። እሱ ደግሞ በምንም ታምር ገንዘብ ሊሆን አይችልም። ታዲያ ፍቅረኛ እንዳላት እንዲያውቁ እና እሷ እየተመካከርን ቀስ ያለ ሰርጋችን ማራዘም ነው። ዋናው ነገር ነፃነታችን ነው። ኩርፊያው እስከ መቼ ሊቀጥል ነው?
አልሰለችሽም? ያለ ወሬ ያለ ጨዋታ ያለ ሳቅ እስከ መቼ ይዘልቃል? ዛሬ ካልተነሳ ዳግመኛ እንዳታክፊኝ ማዕቀብ ጥልብሻል። እኔ ግን ወንድሞች ፍቅርም ሆነ ጋብቻ ጸንቶ የሚቆየው እንደዚህ ወጉን ጠብቆ ሲሄድ ይመስለኝ። ኃይሉ መኩሪያ አይደሉ? አዎ ነኝ። በእርግጥ ልጅቷ የምትጠራው በእናቷ አባት ስም ሆኖ ነው። ከመቼ አደገች እኮ ብዬ ነው። በእውነቱ ወደዚህ ስንመጣ ስለ እሷ እየተነጋገርን ነበር። እንዴት እግዚአብሔር የመረቃት ልጅ። በጣም እንግዲህ ከቤተሰቤ ጋር ተማክሬ ያሳውቃቸዋል። ሳምንት እንመለስ። ምንም ችግር የለም። ይህኛው ባለ ልጅ ልጅ የለኝም ብለህ ያዋሸኸኝ የማሰማ መስሎህ ነበር? ያው አጋለጠ። ሀዊ ሀዊ! ስሜን አትጥራ። ሄሎ ለማ ለማ ቶሎ ና እባክህ፣ ጉዴ ፈልጧል። ቤት ነኝ ያለው። እሺ ይህ ታውቋለሁ። ለምሹ አንድ ቀን እንኳን ልጅ ተወለደልኝ ወይም አስረግዤ ነበር ብዬ ተናግሬ ያውቃለሁ? ነገ አመቱ ስላሴ ስለሆነ አክስቴ ጋር ጠበል ጣድቅ ላደርስ ይሄዳለሁ። ወይዘሮ አቦዘነሽ ጠላ ቤት አጠገብ ካለው ዋርካ ጋር ረፋዱ ላይ እንገናኝ። አይ ጊዜ አይ ዘመን። እሺ የት የት ብዬ ልደውል? ቀስ ብለን እናፈላልጋለን። አድጋ የት ወደቅሽ ብዬ ሳልጠይቃት እንደው ሽማግሌ ታስልክብኛለች። ከሞራሾች በየመንገዱ ላይ ነስቶልኛል። እንካስ እየሙች ከሰዋል። አለቀውም። ለሴቶች ጉዳይ ነው የምከሰው። የሳን ጊዜ ሀብትና ንብረትሽን አንዱ ለሶስት አራቶች ቆጭ ትረክበያል። ገላገላት እንኳን ገላገላት። ለብር ተብሎ ቆሽቋሻ ሽማግሌ መግባት ወይ ቀድሞ ይደፋታል፣ አለያም ደግሞ ብሩን በሕክምና ነው የሚጨርሰው። እንኳን ገላገለሽ ልጅ። ራሱ ከቀማኝ ስንት። እሺ አሁን ደውለሽ ምንድን ነው የምትይው? ምን አለ የጀመርነው ጉዳይ እንኳን እስከምንጨርስ ብጠብቂኝ። ኧረ ተይ ኧረ ተይ፣ ያታቃት ክፍቴ ልታስረችው ነው። ኧረ ተይ ሰላም። ሄኖክ አለ? ሄኖክ ለቋል። ለቋል? አዎ። የት ሄደ? የት እንደገባ ነው።
አረ ሽማግሌዎቹ ምን አሉ? የሱ ቁርጥ ከታወቀ ወይ ሰው ስራ ጀምራል። አሪፍ ነው። አዝማሚያቸው ኦኬ ነው። ሽ ባላቸው ይህን ያህል አመቶች ኖሮ ባህላቸውን አለመርሳታቸው እኔ ራሴ እንደዛ ጥቃቻ እጃቸው እንዳልነበር አሁን ቀላል ትንሽ ይመስለኝ። በጣም አሪፍ ሽ ባ እቺ ተጋረጋ በፍቅር አስመስሎ ይህም ባላሃት ጥገኝነት ለመጠየቅ እና አገኛል መቻታውት አራስ ወደምስ አሁና ተጫውታሰ ይኸውልሽ ልጄ ልጅ እንግዲህ ምንም አታውቅም፣ ምንም ነገር አታበጣም ብሎ እንደዚህ አድርጉ ይኖረውናል። እስቲ ዘራው ላይ ተረጋግተ ያስረዱ። እንዴት ነው የምረጋጋው? እንዴት ብዬ ነው የምረጋጋው? ይኸው እሷን እንደምታያት ከሆነ ምንም ነገር አትናገር። ዝም ነው ሌላ አስረዳሽ ብዬ። ወይዘሮ አብሩ የደረሰብሽን በደል እስቲ አስረጅ። ምን አለ ልጅ አታስጨንቂያት፣ ምንም አትችልም። እኔ ልንገርሽ አልኩሽ እኮ ልንገርሽ በቃ ህጋዊ ጋብቻ ብላላችሁ እንዴ? ምን እየተናገርሽ ነው? መብቷ ይከበርላታችን እንዴ? እኔ ለመብቷ እኮ ነው እዚህ የመጣሁት እንጂ መብቷ ይከበር ነው ጥያቄ። እንደሱ ማለት አይደለም። እና ምን እያልሽ ነው ታዲያ? አብረው መኖር ከጀመሩ ሶስት ወር እንደሆናቸው እና እንዲሁም ደግሞ በቂ ምስክር ሚስት ስለመሆን እንዴ? ይሄ ደግሞ ያስቸግራል። ሳርክጠሉ ሰፈሩ መንዳር ሁሉ ምስክር ነው። ይኸውልሽ የእጁ ቦሳ ሆን ይዞር ነበር እንዲሚዞ እንደዛ ረግ ቀጥሎ ሳባራ። እንግዲያውስ ባለቤቷን አግኝተን ሚስታቸውንም ቅሬታ መስማት ይኖርብናል፣ ክሱን ከመመስረታችን በፊት ማለት ነው። የድርጅቱ ዋናው ዓላማ ሁለቱን ተጋቢዎች ማስማማት ነው። ሳይሆን ሲቀር ነው ባይሆን እንዴ? ምን እየተናገርሽ ነው? እኔ እኮ መብቷን ይከበርላት ነው ለሴቶች ጉዳይ የመጣሁት። ለሀብታም ማሸርጋጅ በጣም ብዙ ነው። አይ ጉበኛ ጉቦች ልቅናቅሽ መጥሽ ነው። የልጄን ጉዳይ ከሆነ አንቺ ማፈጽሚ ከሆነ የበላይ የሴቶች ጉዳይ ይላል። ምን አቃል አንቺ የኔ ጉቦች ተጠጠመች ሆናል። እኔ ደ ከዚ ላይ ተምላላል የብራይ አንቺ ማንበል እንዴ ዋልኳት አልኩሽ እንደሆነ የክርስቶስ ነው እኮ የሴቶች ጉዳይ በሚያንገበግባቸው የሴቶች ጉዳይ በሚከነከባቸው የሴቶች ጉዳይ እኮ ነው የከሰሰው። በአዛውንቶች ጉዳይ ካልከሰሰሽ መስጠቀር ተረቻለሽ ማለት ነው። ከዛ በኋላ ተብዬ ቢጠሯት እናሰማ። ከዛ በኋላ አንድ አሪፍ ሱፐርማርኬት ይኖረኛል። የእውነት ይበ ሱፐርማርኬት ይኖረኛል። የሀውዬ ደግሞ እንዳለ ሆኖ አሁን ሀይሉ ገዛል እንዳለሆነ ለሀውዬ ቆንጆ የሚያምር ገንዘብ ማመጣት አይና ደግሞ ሲአላ ሚኒስትሪ ሚኒስትሮችን መክፈት አስቤያለሁ። መቼም ራሴ የምንሳስብ አልችልም ያለ አልረሳሽም። አንቺ ምን ያሰብ አንቺ ለአንቺ የዘነበ ለኔ ያካፋሽ በፍራሽ ጀመርሽ በህንፃ ልጨረሽ ይህን ያህል ወዳታለሁ። ፍቅር አያረጅም፣ ፍቅር አያረጅም፣ መውደድ አያረጅም። በእውነት ኃይሉ እኮ አንተ ለእኔ ላቦራቶሪ ነህ። እዚህ እኮ ነው እኔ ከሆነ ሁሉ በድል የተወጣ ምን ላድርግ ብለህ መቼም የሰው ቤት ሰብሬ አልገባ። ሁለቱም እኮ የሉም ነው የሚባለው። እናትዮ እንኳን ስልኩን አታነሳም። እስኪ መጀመሪያ የልጅቱን ጉዳይ እንጨርስና እሱ በኋላ እንመለሳለን። ግን እስካሁን ምንም ፍንጭ የለም። እኔ እኮ ጥፋቱ ያኔ ሽማግሌዎቹን አድራሻ ጠይቄ አለማወቅ። ለምንድን ነው ያኔ አድራሻቸውን ያልጠየቀው? አዊ ሰማች አልሰማች እንደው መቼ ከመቼ አሁን ከወጡ ልጅ ከተበተነቀሉ ልጅ እኮ ነበር የሚለው ያለ። በቃ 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 ምን ማለት ይቻላል? መጀመሪያ ልጅ ይህን ነገር እንጨርሱና የሚስት ጉዳይ በኋላ ነው።
ተምሹ ባክን ለመጨረሻ ጊዜ አንድ ሙከራ እናድርግ የተወለድክበት ሰፈር እኮ በሙሉ አዳረሰ አሁን ይቀርን ለተባበሩት መንግስታት ያፋልጉን ጥያቄ ማቅረብ ብቻ ነው ኃይሉ እንግዲህ እስካሁን ስለ ገዳምና ስለሞት የሚበቃን ነው ያልሰጠን ኃይሉ ሰው ሁሉ እኮ በጊዜ ጥጉን ይዟል ነካ ወይ ወይዘሮ ዘርፌን ፈልገን ነበር። ወይዘሮ ዘርፌ የሚባሉ ሰው ፈልገን ነበር የመጣ ነው። ያውቋቸዋል? ወይዘሮ ዘርፌ ያውቋቸዋል? አዎ፣ እኔ ነኝ ወይዘሮ ዘርፌ። እርሶ ነዎት? አዎ። ኃይሉ የሚባል ሰው ከአሜሪካን ሀገር እርሶ ጋር ልኮን ነበር። ኃይሉ አስታወሱት? ምነው ያን ጊዜ አራዳ ድሮ በርሶ ምክንያት አንዱን ወጣት ልብሱን አስወልቆ እንኳን አባሮት የነበረው ኃይሉ? እሱ እኮ ስለ እርሶ ብዙ ነው የነገረን። አያስታውሱትም? ኃይሉ አይቀመሴ። አስታወሱት? አሁን ታዲያ ያ ሁሉ ፍቅራችሁ እንደው ልጅ እንኳን አላተረፈም? ኃይሉ አይደለም ልጅስ ተሚውልድ ሊቀመጥ ደግማ ያገኘችው ሴት እንኳንና አንበሳ ነበረች ልጄ። እሷን አናግሯት። ለሰዎች ባለፈው ነው ሰው ይችላል ያለችው።
ታዩ እሱ ኋላ ይደርሳል። እንዴ እኛ እኮ የመጣ ነው የመጣችሁበት ጉዳይ ነው የማቀው ነገር የለም እንዴ ለሀብታም ማሸርጋጁ ብዙ ነው እንዴ አሁን እንጂ እንድኖርበት አላስኖርም አላስቀምጥ አላድር እኮ እንዴ ከሱ ነገር አይደለም እኮ አይደለም እንዴ ጨሽበቱ አይ መሬት ተቀምጣለሁ የመጨረሻውን ሳይሆን ከሁለታችን ማንኛችንን እንደምትመርጥ ለማየት እሺ ለሁለቱም ቢሆን ታዲያ ተነሳ ጀፍራቱ ፈልሰስለው እዚህ ላይ ምን ነው ልጅ ባንወልድስ አላሳደግም ግን እርግጠኞች ናችሁ እዛ ቤት ሄዳችሁት እናቷ ቤት ገብታለች ነው ያላችሁ ተሳስታችሁ እንደው አረ በፍጹም አባቷ እኮ ነው የእናቷን ቤት ከሚያጠፋ ጋር ይላል። አረ እንደ በተሳሳስንና እንደዚህ አይነት ቤተሰብ ውስጥ ባልተቀላቀልኩ እንደው ሻኩራ ማናጭ ነው ያለው። እኔ ያው ያባት አይደለም ባሏ ነኝ እውነቱን እንድታውቀው Hey!
እስኪ ቆይ ታነሽ። ምን ሆነሽ ነው እንደዚህ የምትሆኚው? በቃ ነገሩ አንዴ ተሰምቷል፣ አደባባይ ላይ ወጥቷል፣ ሁለቱም አውቀውታል። በቃ ተይዋ። አሁን እኮ ኃይሉ አውቆታል። ስለዚህ ጥቅም ላርገሽ አይግባት። እሱ የሚያስፈልገው እንጂ ሌላ ሌላ ሳ መጀመሪያ አንቺ ይህባባትሽትሽች ማስታወሻ ዲያር የሚያዘች እንዴት አብረሽ ንጅሽ ይጠሩ አባቴን ማስድሆምሽ እውነት መስሎኝ ልቤን ሰጠሁሽ ተዝናንች ከሴቶች ሁሉም ልጬ አንቺን ወደድኩ ተሳስቼ ከሴቶች ቆይች ዛሬ ነው መቼ ነው ምናባት ከኔ ፍቃድ ውጪ እንዳስከፍተው እሺ ጭንቅ ብሎኛል። እናቴ የጉበት በሽተኛ ናት። ምንም አይነት መጠጥ እንዳትጠጣ ሐኪም የነገራት ቢሆን እኔ ጋሻ ኃይሉን ካላገባው መጠጥ ጠጥታ እንደምትሞት ነገረች። ከራሴ ጋር ሙግት ውስጥ ገባ። ጨክኝ እምቢ እንዳልላት የእናቴ ህይወት አደጋ ላይ ነው። ዛሬ ጨነቀኝ። እንደዚህ እናቴ እንዴት ሆና እንዳሳደገችን ሳስበው ለውሳኔ ተቸገርኩ። ይህንስ ምን ላድርግ? ሄኖክ ፍቅርና ከእናቴ ህይወት መምረጥ አቃት። አምላኬው ይርዳኝ። አንቺን የምተውበት ቀን የሞት ቀጠሮ የሚያልቀኝ ቃል ብቻ ነበር። የተውኩባት ቀን የሞት ቀጠሮ የት ሆነ? አንደናግረኝ እባክህን ታረቀኝ። ስንት አመት አይኑ ተሰውሮ የተቀመጠን ሰው አይንህ ነገ ይበራልሃል ተብሎ ሲባል የዛሬን እንዴት አድርጎ እንዳለ ሆኖብኝ እኮ ነው። እንዲሁ ከአንጀት ሽቅር ብለሽኛ ሌሎ ግን አጥፍቻለሁ። ልጄ ይቅርታ አድርግ። እሱኮ የእናትነት አንጀቱ ያስገድግት። መጨረሻ ጊዜ ልመነብርሽ ይመጣ ትሄጃለሽ አትሄጂም? አሁን በአንድ አፍ ብንልሽ ተወልደሽ አድገሽ የኖርሽበት ስትዝቂው የከረምሽው ሽሮ ውስጥ ተመልሰሽ ለመግባት አይደለም። በቤ ተነሽ ተነሽ እና ይቅርታ ጠይቂ። ይቅርታ መጠየቅ የነበረብኝንማ ይቅርታ ብዬ ህይወቴን አስተካከልኩ። ከአሁን በኋላ አይናችሁን ማየት አልፈልግም።
አንቺ ልጅሽ ልትሰድበን ነው? እስካሁን አልሞከረችም። ከአሁን በኋላ አንድ ደቂቃ አይደለም አንድ ሰከንድ እዚህ ቤት ብትቆይ አይደለም ልጅ ይቅያለቅ። አረ አንቺ መሰረተ ድሃ ምን ስነስርዓት ልብ ያለበት አገር ቆይተህ መጣ መሰለኝ። አላኒድ አንተ ነህ እኮ የምታሰድ ያሰድሃለሁ ቤቱ ግን ተስማምቶ እኛማ ራዶች ነን እባክሽ። ቤቱ የተገዛው ካርታው በእኔ ስም በእኔ ስም ነው እና እና Thank you.